እሰየልን በሉ ተገኘ መስቀሉ እሰየልን በሉ ተገኘ መስቀሉ። የመጀመሪያውን ምልክት የሚያሳይልን መምህር ሰለሞን ነው። እሺ በቃ አልተመለሰም። 15 ሰከንድ ነው የምናደርገው። ቀርን የሚለው ከበሮ የሚል ትርጉም ይሰጣል። እንደገና ደግሞ ቀርን ቀንድም ይሆናል። ይበቃል። ወደ ሁለተኛው ጥያቄ እንሄዳለን። እሰየልን በሉ ተገኘ መስቀሉ እሰየልን በሉ ተገኘ መስቀሉ። ህፃን ልጅ ጡት እየጠባ ደውል በቃ። አሁን ወንድማችን ካሳሁን የገለጸው ኖላዊ ጠባቂ ማለት ነው፣ እረኛ ማለት ነው። ካህንም ይሆናል መምህርም ይሆናል። አንዱ ቢመለስ ይሄ ነው። አልተመለሰም። የመስዋዕት በግ በቃ። ጠላ ቡና ጸበል በቃ። የመጀመሪያው እነ መምህር ሰለሞን ተመልሷል። በግ ነው በግ ነው ተገልጿል በሚገባ። የኋለኛው ምንድነው? ወይን ነው። ወይንም ሁለት ትርጉም ነው ያለው። እንደኔ ያው እናንተ ማብረን ነው። ወይን ጠላም ይሆናል። ስለዚህ ጠላ ብሏል። የፈለግነው እኛ ወይን ደግሞ የሚጠጣ ወይን አለ አይደል? ስለዚህ ሁለቱም አግኝተዋል። ወይን ጠላ ነው። እሺ ትነሽ ሰብጣ ባርኩላችሁ። እሺ ሰረገላ እስካሁን የገለጻችሁት እነሱ በግዕዝ ሲሉ በአማርኛ ነው። ሰረገላ ግዕዝ ነው። አውቀኸዋል፣ ግን ግለጸው በአማርኛ ብዬ ነው። መኪና ወይም ጋሪም ተጎታች ነገር። እሺ ካሲ ቄስ መንገድ ተመልሷል። እናንተ በጭብጨባ ሁለቱም ተመልሷል። መጀመሪያው ሰረገላ መኪና ነው። ትክክለኛ ትርጉሙ ያው ሌላም ሰረገላ ቢኖርም ሰረገላ መኪና ነው። ሁለተኛውም ፍኖት ነበር የሚል መንገድ ተብሎ ተሰይሟል። ጥሩ ነው። ሁለቱ ጥያቄ ተመልሷል። እሰየልን በሉ ተገኘ መስቀሉ የወይን ፍሬ ዘር ባህር ዛፍ ስንዴ ዘለላ። ትክክል ነው። ስርናይ ነው የሚል ስንዴ ተመልሷል። መልሱ እኔ ወይ አንተ አንተ ወይ እኔ እኔ መሄድ መነሳት አዳም ዲያቆናት ካህን በቃ። አይ አንተ ምን ነው ምንድን ነው የሚለው? ግዕዙ ሰው ነው የሚለው። ብእሲ ነው የሚል ሰው ነው የሚል። ስለዚህ ያው የተጠሩት ሰዎች ናቸው፣ ግን ግልጽ ሰው መባል ነበረበት ነው። አዎ ብእሲ ለወንድ ነው፣ ብእሲት ለሴት ነው፣ ሰው የሚለው ነው።
እሺ እሺ አሁን ሰለይት ጀምራለ አረደው ገደለው በቃ በግ ከበሮ በቃ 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 እሺ ከሳው ቆይ ቆይ አርዶ ቀበረው ነው እንዴ ና ይንግለጸው እሺ ይግለጹታል ያውኑ ጥያቄ ምንድን ነበር ዶር ሆ ነው ዶሮ ለማለት ነው እንግዲህ አገላለጽ ሆነ ዶር ሆ ነው የሚል ግዙ ስለዚህ ጥያቄ አልተመለሰም ጋሳው አይ ዶሮን መጨረሻ ላይ ማሳየት ነበርብህ ቢያንስ አንተ እሺ ካሳውን ጀምር ብዙ ቅዱስ ወይ ጳጳስ እሺ ተመለሰው ጳጳስ ነሚል ተመልሷል ጳጳስ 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 ነው በግዝም በአማርኛም ያው አስር ጥያቄዎች ናቸው ካስሩ ጥያቄዎች መጀመሮቹ ሁለቱም በዚህም በዚህም ወገን አልተመለሱም ሌሎቹ 3 3 መልሰዋል ስለዚህ የመለያ ጥያቄ አሁንም ሁለት ጥያቄ ወጥቷል አንደኛው ጥያቄ መምህር ሶሎሞን የዶሮ ስጋ ነብር አንበሳ ውሻ ድመት ሞልት ድመት እሺ ሄሲየን የት ነው የሚል ግዙ ድመት ተብሎ ተመልሷል ትክክለኛ መልስ ነው ግጅ ፍየል አሁንም እኩል ነዋል ጣሊ ነው የሚል ጣሊ ማለት ፍየል ማለት ነው ሁሉም ማሸናፊዎቹ ነዋል መልካም ነው ሁሉም የግዘው ቀታ ለማለት ነው እግዚአብሔር ይስጥልኝ መልካም መልካም እሰይል ልበሉ ተገኘ መስቀሉ እሰይል ልበሉ ተገኘ መስቀሉ ክቡራን ተመልካቾቻችን ይሄ ልዩ የመስቀል በዓል ዝግጅታችን ነው በዛሬው የመስቀል በዓል ዝግጅታችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ሰራተኞች ባለሙያዎች አብረሁን ነው ባሉን ያከበሩ ነው የሚገኙት በሥራ ወቅት ያጋጠማቸውን ገጠመኞች አንስተውልናል እንዲሁም ደግሞ ልዩ የጥያቄና መልስ ውድድሩም ተሳትፏል አሁን የሚቀረን የመጨረሻው ፕሮግራም ነው የመጨረሻው ፕሮግራም ሊቀ ማይምራን ብርሃነ መስቀል ገበየው በመንበረ ፓትርያርክ ተክላይ ቤተ ክህነት ጽፈት ቤት የካህናት አስተዳደር ምክትል መምሪያ ኃላፊ ናቸው እሳቸው ስለ በዓሉ የሚሉን ነገር ይኖራል ወደ እሳቸው እንሄዳለን ተገኘ መስቀሉ እሰይ ልበሉ ተገኘ መስቀሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ መስቀል አደረሳችሁ አደረሰን እንግዲህ ስለ በዓለ መስቀል የታሪክ መዛግብት እንደሚያስረዱት በኢትዮጵያ ከ13ኛው መቶ ክፍለ ዘመን ጀምሮ ይከበራል በመጀመሪያ ግን በዓለ መስቀል መቆስጠንጢኖስ ሊኒ ንግስት በአራተኛው መቶ ክፍለ ዘመን 300 ዘመን ተቀብሮ ከኖረበት ኪራኮስ የሚባል አረጋዊ ሁሉንም ሰብስባ የአይሁድ ሊቃውንት ማለት ነው የአይሁድ ሊቃውንት ሰብስባ መስቀሉ የት አለ ይባላል ብላ ስትጠይቀው ኪራኮስ የሚባለውን ሁሉም አንድ ሆነው እሱ ከኛ በትምርትም በሽምግልናም ይበልጣልና እሱን ጠይቁ ብለው አንድ ሰው ጠቆማት እሱ ማን ነው ኪራኮስ ይባላል ይህን ኪራኮስ ምክንያቱም ለ300 ዘመን
የጌታችን የመድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል እውር እያበራ በመጀመሪያ ጊዜ እውር እያበራ ሙታን እያነሳ አንካሶቹን እያሮጠ ሲያስቸግራቸው አይሁድ ምቀኞች ናቸውና ቀብረውት ነበር። ሲቀብሩ የሁለቱ ወንበዴዎችና የጌታችን መድኃኒታችን ኢየሱስ ክርስቶስ እንዳይታወቅ ቀብረውት ነበር። ሲቀብሩት ሶስት ተራራ ነው። ከሶስት ተራራ መለየት አቃታቸው። ጉድፍ እየደፉ ተራራ አይክሎ ነበር። ስለዚህ ያን ስትጠይቀው አኮስተረቶ ይላል ሌኒ ንግስት መቆስተንጢኖስ ማለት ነው። እንግዲህ አብያተ ክርስቲያናት ይትርሃዋ አብያተ ጣዖታት ይታጸዋ ብሎ አዋጅ ነገረ ቆስተንጢኖስ መፍቀር እግዚአብሔር ንጉስ። መጀመሪያው ከሰማዕታት በኋላ ከዘመነ ሰማዕታት በኋላ የመጀመሪያው ታላቁ ንጉስ ቆስጠንጢኖስ ይባል ያለ የእሱ እናት ናት ይህን ያደረገችው። ስለዚህ ምንድነው መለያ ያደረገው የአረጋዊ ከነዚህ ከሶስቱ ይባላል። ስለዚህ በምን ተለዩ ሲላት፣ እሱም ተመካከሩ ሌኒና አረጋዊ ማለት ነው። አረጋዊ አንጋገይ ብእሲ ይዘ ስሙ ኪራኮስ የሚባል አረጋዊ ማለት ነው። ስሙ ኪራኮስ ይባላል። አረጋዊ ሽምግልና ነው። የሽምግልናውን የሚገልጽ ነው። ስለዚህ ምንድን ተደረገ? መስከረም 16 ቀን ደመራ ተደመረና የጌታችን መስቀል ኢየሱስ ክርስቶስ የተቀበረበትን መስቀል ህዶ ደመራው የደመራው ጢስ ህዶ ሰገደ። መስከረም 16 ቀን ለ17 ተጀመረ ቁፋሮ። ስለዚህ የደመራ በዓል የሚባለው መስቀል የተጀመረበት ነው። ነገ አሁን የወጣ መጋቢት 10 ቀን ነው። መስቀል ጸአተ መስቀል መጋቢት 10 ቀን ነው። የደመራ በዓል የሆነ አረጋዊው እንዲቆፈር ታዞ ተቆፍሮ ለዚህ የደረሰበት ቀን ነው። ስለዚህ መስቀል በቤተ ክርስቲያናችን በፍትሐ ነገሥት፣ በቀለምሲስ፣ በአብጥሊስ በሁሉም መስቀል ንሰግድ ለአብ ወወልድ ወመንፈስ ቅዱስ ከተባለ በኋላ ለመቤታችንና ለመስቀል እንዲሰገድም በውዳሴም በስባትም በተለይም ኢትዮጵያውያን ሊቃውንት እነ ቅዱስ ያሬድ እነ ቅዱስ ጊዮርጊስ እነ አባ ጊዮርጊስ ዘጋስጫ የመሳሰሉ ሊቃውንት ስለ መስቀል ክብር ይናገራሉ። ስናከብረውም የአምልኮት አይደለም፣ ጌታችን የተሰቀለበትና መድኃኒታችን ነው። መስቀልን ማምለክ አይደለም። ቅዱስ ያሬድን በድርሰቱ ምን ውሏል? እያከበረ ነው እያላነ ነው በደሙ ክብር። መስቀል መልዕልተ ኩሉ ነገር፣ መስቀል ከሁሉም ነገር በላይ ነው ብሏል። ስለ እመቤታችንና ስለ መስቀል በውዳሴ በቅዳሴ ሁሉ ስብሐት ለአብ ስንልም ንሰግር ስንልም ለመስቀልና ለመቤታችን ልዩ ቦታ አለ። መስቀል ለሶስት ሰዓት እንግዲህ ከስድስት ሰዓት ጀምሮ የጌታችን ስጋ ስለተሸክሞ ስለቆየ ነው። እመቤታችን ደግሞ 9 ወር ከ5 ቀን ተሸክማ ስለቆየች ለሁለቱ እንደ አብ የጸጋ ነው። የአምልኮት አይደለም። ለእጽ ያመልካሉ ለጽኑት አመልኩ ይላሉ ብሎ ዘው ገልጾ ቅዱስ ያሬድ ምን ይላል? መስቀል በሉ ኪያሆ ተወከሉ፣ መስቀል በሉ በሱም ታመኑ፣ ውእቱ ይቀብክሙ። የሚጠብቀው ማን ነው? ክርስቶስ ነው። ክርስቶስ ማን ነው? ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ነው። ስለዚህ መስቀልን ማክበር ማለት በመስቀል መድኃኒት ስላገኘን ነው። በመስቀል መድኃኒት ስላገኘን ነው። ስለተሰቀለበት ነው። ስጋውን ስለተሸከነው እመቤታችን የምናከብር ደግሞ 9 ወር ከ5 ቀን ንጽሕት ቅድስት ድንግል ማርያምን የምናከብረው የመስቀልና የእመቤታችን በዓል ከሁሉም ተለይቶ የሚከበረውና ከሌሎችም ቅዱሳን በተለየ መልኩ ንሰግድ ለአብ ስብሐት ማን ካል በኋላ ንሰግድ ለመስቀለ ክርስቶስ፣ ንሰግድ ለእግዝእትነ ማርያም፣ ስብሐት ለእግዝእትነ ማርያም፣ ስብሐት ለመስቀለ ክርስቶስ ብለን የምናመሰግነው ሁሉም የጌታችን የስጋው በስጋ በተገለጸበት ጊዜ ስጋውን ስለተሸከሙ ነው። ስለዚህ መስቀል ያው ሁለት ትርጉም እንዳለ የምታውቁት ነው የምትረዱት ነው። ያው እንግዲህ ሚዲያ ወንድሞቻችን እህቶቻችን ሁላችሁም ያው በትምህርቱ ስላላችሁበት ያው በአማርኛም በግዕዝም የተገለጸ ስለሆነ መስቀል ሌላ መስቀል መስቀለ ክርስቶስ የሚባለው ሁለት ትርጉም ነው። አሁን የምናከብረው መስቀል መስቀሉ የተሰቀለበት ነው። ሌላ መስቀል ደግሞ የክርስቶስ መከራም መስቀል ይባላል። መስቀል የክርስቶስ መከራም መስቀል ተብሎ ይጠራል። እና ስለዚህ መስቀል የምናከብረው ለዚህ ነው። የተጀመረው በእኛ በ13ኛው ክፍለ ዘመን ነው። ከዚያ ወዲህ በተለይ በዚህ በመዲናችን በአዲስ አበባ በብዙ ቦታ ወደ 4-5 ቦታዎች ይከበር ነበር። አሁን ግን ያው ሁሉም ወስኖ በመስቀል አደባባይ እየተከበረ ይገኛል። መዝሙር ወደ መዝሙሮቹ ስንደር በመስቀሉ ለጸላዕ ቀተሎ፣ ይሄ ሐዋርያው የገለጸውን ቅዱስ ያሬድም ገልጾታል። ቅድምም በመስቀሉ ለጸላዕ ቀተሎ በመስገብረ ሰላመ በመስቀሉ ስንዘምረው በተለያዩ ቋንቋዎች የዘምር ነው። ይሄን ነው በመስቀሉ ጥልን ዓለምን በርቅ ዓለምን ወደ ሰላም አመጣ፣
በመስቀሉ ለጸላይ ቀተለው፣ ዲያብሎስን በመስቀሉ ገደለው። በኖርካ ተጽፎ የነበረውን በዕለተ ዓርብ ተቀጥቅጦ ስለጠፋ ነው። እንግዲህ ያው ስለሚታወቅ በፕሮግራማችን እንዲያጠር እንጂ የመስቀል በዓሉ ሰፋ ያለ ነው። አንዱ በዕለተ ዓርብ ነው ተቀጥቅጦ የጠፋው። በመስቀሉ ለጸላይ ቀተለው ማለት ጥልን በመስቀሉ ገደለ ማለት ጌታችን ሲሰቀል ዲያብሎስ ቀርቦ ነበር። አንዱ በዚያ ስለነበረ በልበት ዲያብሎስን አስጨንቆ አንዱ ዳ ደብዳቤያችን አዳም ገብሩ ለዲያብሎስ አዳም የዲያብሎስ ባሪያ ነው። ሔዋን አመቱ ለዲያብሎስ ሔዋን የዲያብሎስ ባሪያ ናት ተብሎ የተጻፈውን ቀዶ በመስቀሉ ለጸላይ ቀተሎ እሱን አስሮ እኛን ነጻ ያወጣበት ነው እና አገራችንም አሁን ያለችበት በዓለ መስቀል የምናከብርበት ነው እና አገራችን ባለችበት ሁኔታ አሁን ደግሞ ብዙ በቀኝም በግራም ዙሪያዋን አንዳንድ ሰላም ያልሆነ ነገር አለ እና ያንን በመስቀሉን ስናከብር በጸሎት አድርገን እግዚአብሔር ያንን በኃይለ መስቀሉ እንዲያጠፋልን ቅዱስ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር። ቃሎት ያሰማልን። እሰይ እልል በሉ ተገኘ መስቀሉ። ሊቀ ማእምራን ብርሃነ መስቀል ገበየው ቃለ ሕይወት ያሰማልን። እጅግ አድርገን እናመሰግናለን። ለዕለቱ የሚሆነውን የሚመጥነውን ቃለ እግዚአብሔር አስተምረውናል። ፕሮግራማችንን እንዲህ ባማረ መልኩ እንዲከናወን ያደረጉልን ስፖንሰሮቻችንን ነግራችኋለሁ። አንደኛ የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ነው። ሁለተኛ የአሰላ ፈለገ ብርሃን ቅድስት አርሴማ ቤተክርስቲያን ህንጻ አሰሪ ኮሚቴ ነው። አሰሪ ኮሚቴው መስከረም 29 ቀን 2014 ዓ.ም የንግስ በዓል አዘጋጅቶ እየጠበቃችሁ ነው የሚገኘው። በዚህ የንግስ በዓል ላይ ተገኝታችሁ የበረከቱ ተካፋይ እንድትሆኑ ጋብዟችኋል። በሶስተኛ ደረጃ ማህበረ አቤኔዘር በገርጂ ቅዱስ ጊዮርጊስ አካባቢ የሚገኙ ወጣቶችን በማሰባሰብ የሰንበት ትምህርት ቤት አባል እንዲሆኑና መንፈሳዊ እውቀትን እንዲገበዩ እያደረገ ያለ ትልቅ ማህበር ነው። ማህበሩ ነዳያንን አቅም በፈቀደ መጠን ይረዳል። የተዘጉ የገጠር አድባራትና ገዳማትን አቅም በፈቀደ መጠን እያስጎበኘ ያለ ማህበር ነው። ስፖንሰሮቻችንን እጅግ አድርገን እናመሰግናለን። ከዚህ በመቀጠል የመጨረሻ መርሃ ግብራችንን እናደርጋለን። መርሃ ግብሩ ሁላችንም በጋራ ተነስተን ኢትዮጵያ ታበጽ የሚለውን መዝሙር በመዘመር ነው መርሃ ግብራችን የምናጠናቀው። ሁላችንም እንሳ ሰይልበሉ ተገኘ መስቀሉ። Amen.
ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ከየክፍሉ የተውጣጡ ባለሙያዎች ጋር ያደረግነው የበዓል ልዩ ቆይታችን ይህን ይመስል ነበረ። አብራችሁን ስለቆያችሁን እጅግ አድርገን እናመሰግናለን። በዓሉ የሰላም፣ የፍቅር፣ የአንድነት፣ የመግባባት እንዲያደርግልን እግዚአብሔርን እንለምናለን። መልካም በዓል። ተገኘ መስቀሉ። ግድግዳ የፈረሰበት ሰው ከእግዚአብሔር ጋር